በቃ እኔ እንደዚህ ነኝ። ያው እንደምታውቀኝ ዘለልኩኝ በዓለም ከላይ ስታይ ነውሬን ምን አልክ መድኃኔዓለም። አምላክ ሆይ አየኸኝ፣ በቃ እኔ እንደዚህ ነኝ። ካንተ ስሸሽ አይተህ አትሂድ እያልከኝ በአባትነት ፍቅርህ በስስት አይተኸኝ ሳጠፋብህ ደግሞ እየቆነጠጥከኝ አትሂድ እያልከኝ ተው ልጄ ተመለስ በኃጢአት አትርከስ እኔ እሻልሃለሁ እባክህ አትሂድ ልጄ እወድሃለሁ ብለህ ብትጠራኝም ጆሮዬን ደፍኜ እኔ አልሰማሁም። እምቢ ብዬ ሸሸው ራቅኩ በብዙ ሕይወት ካንተ ውጪ መች ገባኝ መዘዙ። ይሻለኛል ብዬ ፈቃዴን መርጬ ያንተን ነገር ትቼ በዓለም ለውጬ የፍቅርህን ጥልቀት ሳይገባኝ ያው ንቄ ጎስቋላ ብሆንም ለታይታ ደምቄ እየከነፍኩ ሄድኩኝ በሚደንቅ ሩጫ በበደል ተዘፈቅኩ እስከማጣ መውጫ። አምላክ ሆይ አየኸኝ፣ በቃ እኔ እንደዚህ ነኝ። አንተን ትቼ ርቄ ገፍቼህ ወጥቼ ምሕረትን ወዲያ ፍቅርህን ገፍቼ ጥዬህ ኮበለልኩኝ ወደ ዓለም ሮጥኩኝ። ዓለም በሯን ከፍታ በታላቅ እልልታ አበጀህ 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 አለችኝ። በብልጭልጭ ሳቋ ፈገግታ ለግሳኝ በሚያበራ ጥርሷ ሰንጥቃ ጣለችኝ። ጌታ ሆይ አየኸኝ፣ በቃ እኔ እንደዚህ ነኝ። ስንቴ ደጋግሜ በቤትህ ገብቼ ራሴን ወቅሼ አልቅሼና አንብቼ በደልኩ ይቅር በለኝ ብዬህ ተጸጽቼ ልክ ቤቴ ስሄድ ያን ሁሉ ጸጸቴን አፈርድሜ አበልቼ ዳግም እንደገና በኃጢአት ጎዳና እንደ ወንዝ ፈስሼ እዚያው ተመልሼ ልዑል ሆይ አየኸኝ፣ በቃ እኔ እንደዚህ ነኝ። ሁለተኛ ይለምደኝ አባት ሆይ አባት ሆይ አባት ሆይ ይቅርታ በእኔ አትዘንብኝ ብዬህ ጠዋት ማታ ከቤተ መቅደስ ዘወር ያልኩኝ ጊዜ ከኔ ይርቅና ሐዘኔ ትካዜ ልቤን መላልሼ ለኃጢአት ገዝግሼ እዚያው ተመልሼ አባት ሆይ አየኸኝ፣ በቃ እኔ እንደዚህ ነኝ። የማስበው ሰማይ የምኖረው ምድር ውስጤ የጠቆረ በልብሴ ግን ክቡር ነጠላን ለብሼ ቤትህን ቀድሼ ኑሮዬ ለታይታ አንድ ሰው ሳለሁኝ ጠባዬ ግን መንታ ውሸታ ማስመሳይ ሌባ ነኝ ወላዋይ ትእዛዝህን እያወቅኩ የማልፈጽም ርኩስ ደም ግባት የሌለኝ ጎስቋላ ነኝ በነፍስ። ቸሩ ሆይ አየኸኝ፣ በቃ እኔ እንደዚህ ነኝ። አንዳንድ ጊዜ እኮ ደጅህ ቆምና ማታ በጸሎቴ አይለምደኝም ያልኩህ ጠዋት አጣውና በራሴ አዝኜ ባንተ ተጽናንቼ ቸርነትህ ሰፍቶ ምሕረትን አግኝቼ በርኩሰቴ ብዛት በቁጣህ ሳትቀስፈኝ ማታው ሰላም ነግቶ ልክ እንደ ሰው ጠዋት በመቅደስህ ስገኝ ድንቅ ትለኛለህ። እንዴት የሰፋ ነው ምሕረት ቸርነትህ! አፌ ርኩሰት ሞልቶት እንደምን አድርጌ በምን ላመስግንህ? ደግሞ እኮ አባት ሆይ አንተን ላወድስህ እመላለሳለሁ ከቅዱስ ቤትህ ልክ እንደ ልጆችህ። አንተስ ሁሉን ቻይ ነህ፣ እኔን ችለኸኛል። እድፌን ተሸክሜ ስመጣ ከቤትህ መች መልሰኸኛል፣ መች ከልክለኸኛል። ልጄ ትለኛለህ መቼ ሰለቸው፣ ያንተን ነገር ሳስብ ይደንቀኛል ፍቅርህ። እናም አምላኬ ሆይ እስከ መስቀል ድረስ እኔን ወደኸኛል። ምሕረት ቸርነትን ለማወቅ ብፈልግ በሕይወት ዘመኔ ያደረግከው ለእኔ ምስክር ሆኖኛል። ለምን ይመስልሃል ካንተ የማልሸሸው? በበደል ሰጥሜም ፍቅርህ ቢገዛኝ ነው። ለምን ይመስልሃል ካንተ የማርቀው? በበደል ሰጥሜም ፍቅርህ ቢገዛኝ ነው። በመጨረሻ ግን ልለምንህ ጌታ፣ ብቻ ምርር ብሎህ የባሪያህ ሁኔታ
ደግሞ እንዳትጠራኝ በዕድሜ እኩሌታ። በመጨረሻ ላይ ወደ አንተ ሳልመጣ ሞት ቀድሞኝ በፊትህ መልስም እንዳላጣ አንተው እንድትምረኝ ላንተው የማቀርበው አንተው ምግባር ስጠኝ። በመጨረሻ ላይ ወደ አንተ ሳልመጣ ሞት ቀድሞኝ በፊትህ መልስም እንዳላጣ አንተው እንድትምረኝ ላንተው የማቀርበው አንተው ምግባር ስጠኝ። ላንተው የማቀርበው አንተው ምግባር ስጠኝ። አንተ እንድትምረኝ አምላኬ አየኸኝ፣ በቃ እኔ እንደዚህ ነኝ። ጌታ ሆይ አየኸኝ፣ በቃ እኔ እንደዚህ ነኝ። ለመጀመር ላነቃቃኝ ለመፈጸም ላበቃኝ ለቅዱሳን አባቶቻችን አምላክ ለልዑል እግዚአብሔር ክብርና ምስጋና ይድረሰው። ከፍጡራን ሁሉ በላይ ከፈጣሪ በታች ለምትሆን ለቅድስት እናታችን ለእመቤታችን ለቅድስተ ቅዱሳን ለቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅድስት ሀገራችን ኢትዮጵያ ለዘላለም ትኑር፣ አሜን።